ጊዜን ቀድሞ መገኘት ባይቻል እንኳን ከጊዜ ጋር ለመራመድ የሰው ልጅ የኑሮ ዘይቤውን ከዕለት ወለለት እየለወጠ ዘመኑን የሚመጥ ለማድረግ ብዙ ይለፋል። በተለይ ደግሞ የጊዜን ዋጋ የተረዱት የሚባክነው ጊዜ የሚያስከፍላቸውን መዘዝ በመረዳታቸው ሁሉንም ባጠረችና በተመጠነች ሁኔታ የመከወኛ መላ እያስተዋወቁ ነው። ይህ ሁኔታ ምናልባት ከሌሎች ሴክተሮች በበለጠ መልኩ በንግዱ ዓለም ጎልቶ ይታያል። ተለምዷዊ የገበያ ስርዓትን ወደ ዲጂታል በመቀየር ያደጉት ሀገራት ብዙ ማትረፍ ከጀመሩ ረጅም ጊዜያት ተቆጥሯል። ምንም እንኳን በኢትዮጵያ ያለው ሁኔታ የዚህ ተቃራኒ ቢሆንም እኔ ትራዲሽናል ቢዝነስ ኦልሞስት ከ17 ዓመት ጀምሮ በንግዱ ላይ ቆይቻለሁኝ። ሳማው ማለት ከቤተሰብ ጋር በግልም እና ያው መርካቶ ለምሳሌ ብንይዘው ከአፍሪካ አንደኛ ነው። ከኢትዮጵያ አይቲንክ 75 በመቶ የሚሆነው ግብይት የሚካሄድበት ቦታ ነው። ስለዚህ መርካቶ የሚሰራበት ታይም አለ። ላይክ ምናልባት በቀን 12 ሰዓት ሊሰራ ይችላል። ከዛ በላይ መሄድ አይችልም። መርካቶ ገዢና ሻጭ ከፈለገ መርካቶ ይመጣል እንጂ መርካቶ ወደ ሌላ ሀገር መሄድ አይችልም። ማለት ብዙ ሀስሎች አሉ። በትራዲሽናል ማርኬቲንግ ላይ ስንመጣ በጣም በርካታ ችግሮች፣ ግፊያው ጀምረ ምን እቃ የት እየተሸጠ እንደሆነ አታውቅም። ያለው ሀስል ውስጡ ስገባ መርካቶ ኦፍኮርስ ምንም ገብተህ የምታጣው ነገር የለም። ሁሉም ነገር ታገኛለህ። እንደውም ግን በጣም ትለፋለህ። ምክንያቱም የት ቦታ ምን እየተሸጠ እንደሆነ በጣም ከባድ ነው ማወቁ ማለት ነው። እኛ በየቀኑ የምናባክነውን ጊዜ፣ ጉልበት እንዲሁም ገንዘብ በቴክኖሎጂ ያደጉ ሀገራት በኢኮሜርስ አማካኝነት ካስቀሩት ብዙ ዓመታት ተቆጥሯል። ይህንን የዲጂታል ዓለም ንግድ ወይም ኢኮሜርስን ለንግድ መርካቶ መሄድን የሚያስቀር ይልቁንም መርካቶን እኛው ጋር የሚያመጣ ነው በሚል ቀለል ባለ ቋንቋ ለማስረዳት ይሞክራል የዘርፉ ባለሙያው። ስለዚህ መርካቶን እጃችን ላይ ማስገባት፣ መርካቶን የሚያክል ትልቅ የገበያ ቦታን እያንዳንዱ ሰው እጅ ውስጥ ሰው ዲጂታሊ ከሆነ ያ ነገር መሆን ይችላል። ኦንላይን ላይ ሲሆን ግን በጣም ኢዚ ነው። ያ ማለት ምንድን ነው? የምትፈልገው ነገር ሰርች ታደርጋለህ። ላይክ ሞባይል ከፈለግ ሞባይል፣ ቲቪ ከፈለግ ቲቪ ፈልጋለሁ። በሰከንድ ውስጥ ቲቪዎችን ያመጣላል፣ ሞባይሎችን ያመጣላል። ዘን ዋጋ ምናምን ኮምፔር ታደርጋለህ፣ ሴለሮች ኮምፔር ታደርጋለህ፣ ብራንድ ኮምፔር ታደርጋለህ፣ ብዙ ነገሮችን ኮምፔር ምናልባት በአምስት ደቂቃ ውስጥ ልጨርስ ትችላለህ። ግፋ ቢል 20 ደቂቃ ሊፈጅብህ ይችላል። ግን ስልክ ላይ ነህ ስቲል ማለት ነው። ሰው ምናልባት በጣም ሎ በሆነ ኮስት ኢነርጂ ጥሩ ነገር መግዛት የሚችልበት እድል ይፈጥራል። ኢትዮጵያ ይህንን የዲጂታል ገበያ ዘግይታ የተቀላቀለችና በዘርፉ ገና ዳዴ እያለች ቢሆንም በመጪው ዓመታት ግን በፍጥነት የሚያድግ ዘርፍ ይሆናል ይላሉ የዘርፉ ባለሙያዎችም። ለዚህ እንደ ምክንያትነት የሚያስቀምጡት በርካታ ነገሮችን ቢሆንም በፍጥነት እያደገ ያለውን የቴክኖሎጂ ተጠቃሚዎችን ቁጥር ግን በዋናነት ያነሳሉ። በጣም ጥሩ ግሪን ላይቶች አሉ። ብዙ ግሪን ላይቶች አሉ፣ መልካም ነገሮች አሉት። ስፔሻሊ አሁን የቴሌኮም ዘርፉን መሻሻልን በደንብ ብንጠቅሰው ኢትዮ ቴሌኮም እስከዛሬ ገብቶልን የማያውቀውን ፕሮሚስ ኦር ብዙ ስጦታ በአሁኑ ሰዓት በጣም እያንበሸበሸን ነው። እንደምናውቀው ፎርጂ በየክፍለ ሀገሩ በጣም በሚገርም ሁኔታ እየተንቀሳቀሰ ነው። የኢንተርኔት ተጠቃሚ ከ25 ሚሊዮን ህዝብ በላይ አለ። which is big demand ነው። ይሄ ሁሉ ህዝብ opportunity የሚፈልግ ነው። የሆነ ኢንተርኔቱ ላይ ማድረግ የፈለገው ነገር አለ ማለት ነው። ቀላል አይደለም ይሄ ቁጥር። ከዚህ ባለፈ ምናልባት ከ69 ሚሊዮን በላይ ኤሌክትሮኒካል ዲቫይሶች አሉ ኢትዮጵያ ውስጥ። ይሄም በጣም ትልቅ ነው። እና ይሄ ብቻ ሳይሆን ሳፋሪ ኮም ደግሞ መጣ ዲጂታል ኢኮኖሚ ለማንቀሳቀስ። ስለዚህ በዚህ ጋር ስንመጣ በጣም መልካም አለ። ከዚህ ባሻገር ኢ-ጎቨርንመንት የምንለው ነገር አለ። ይሄ ከቴሌኮሙ ዘርፍ መሻሻል የበለጠ ኢ-ጎቨርንመንት የምንለው በጣም በከፍተኛ ሁኔታ ትልቅ ትኩረት ተሰጥቶታል። እነዚህን ሁሉ እድሎች ኢትዮጵያ ብትይዝም ዘርፉ የሚገጥሙ ፈተናዎችም ብዙ ናቸው። በተለይ ደግሞ ወደኋላ በብዙ እንደቀረ የሚነገርለት የኢትዮጵያ ሎጂስቲክ ዘርፍ ለኢኮሜርሱ ፈተና መሆኑ አይቀሬ ነው። ቻሌንጆቹ ምናልባት ያው በጣም ብዙ ጥንካሬን በጣም ብዙ ልፋትን ስፔሻሊ ለስታርታፖች እንደኛ ላሉ ጀማሪዎች ቻሌንጅ የሚያደርጉ በርካታ ነገሮች አሉት። አንደኛ ምናልባት ሎጂስቲክስ ሳምሃው በጣም እየተሰራበት ያለ ሴክተር ነው። በእርግጥ በመንግስትም የተያዙ እቅዶች አሉ። ከዛ ባሻገርም በሎጂስቲክስ ላይ የተሰማሩ ካምፓኒዎች አሉ። እኛም እንደ ድርጅት ያሰብናቸው በርካታ ነገሮች አሉ። ስቲል ግን ትንሽ የኢንፍራስትራክቸሩ ቶታሊ የኢትዮጵያ የመሬት አቀማመጥ የህዝቡ ብትንትን ማለት ፖስታል ቁጥር በየቤቱ በየቦታው አለመኖሩ ወዘተረፈ ትንሽ ይሄኛው ኢንፍራስትራክቸር በጣም አስቸጋሪ ነው። ትልቅ ቻሌንጅ ብዬ የማስበው ይሄኛውን ነው።